በ2013 ዓ.ም ኢትዮጵያ ካስተናገደቻቸው ክስተቶች መካከል የታላቅ ወዳሴ ግድብ ና የውጭ ሀገራት ተጽዕኖ ይገኛል የሁለተኛው ዙር የታላቅ ወዳሴ ግድብ የውሃ ሙሌትም በዘንድሮ ዓመት ነው የተከናወነው ይህንኑ ጉዳይ አስመልክቶ አስናቀማርሸት ዝርዝሩ እንደሚከተለው ያቀርበዋል ኢትዮጵያ በያዝነው አመት ማገባደጃ ከተወጠረችባቸው ጉዳዮች መካከል የታላቁ ህዳሴ ግድብ ይገኝበታል ግድቡ ለመገንባት ሲጠነሰስ ጀምሮ የኢትዮጵያ ታሪካዊ ጠላቶች በሴራ ለማደናቀፍ ሞክረዋል ግብፅ ከጥንት ጀምሮ በአባይ ወንዝ ኢትዮጵያ እንዳት ለማሄደችባቸው ርቀቶች እስከሆነ ጊዜ ድረስ ቢሰራም አሁን ግን ታሪክ ተለውጧል ኢትዮጵያ በባለፈው አመት የግድቡን የውሃ ሙሌ ስታከናውን የነበሩ አይነት የግብፅና ሱዳን ያስገዳጅ ወይም ማሰ ማሰሪያ ውል እንፈራረም የሚለው ጥያቄ ከጥያቄም አልፎ ማስፈራሪያ በዘንድሮ አመት ሁለተኛ ዙር የውሃ ሙሌትም ወቅት ተደግሟል ግን እነዚህ ሁላ ወጥመድና ሽረባዎች አዲስ አበባን ከውጥኗ አላደናቀፋትም። የዘንድሮ አመት ትልቁ የኢትዮጵያ ስኬት ተብለው ከሚጠሩትም ውስጥ ሁለተኛ ዙር የውሃ ሙሌትን በስኬት ማጠናቀቅ ነው ከዚህ ስኬት በፊት የነበሩ ተግዳሮቶችን በመጠኑ ማንሳት ግን ያስፈልጋል ግብፅና ሱዳን ከመጀመሪያው የግድቡ የውሃ ሙሌት ጀምሮ ህጋዊና አስገዳይ ስምምነት ሳይደረግ የግድቡ ውሃ ሙሌት እንዳይጀመር ሲወተውቱ ቢቆዩም የሁለተኛው ዙር የውሃ ሙሌት በአጭር ጊዜ መጠ ናቀቁን ኢትዮጵያ ማሳወቋ ይታወሳል ሁለቱ ሀገራት በግድቡ ዙሪያ የሚያቀርቧቸው ጥያቄዎች በተፈጥሮ ሀብቴ ከመጠቀም እንድታቀብ የሚያደርጉ ናቸው የምትለው ኢትዮጵያ የግድቡን ግንባታ በማፋጠን ሁለተኛውን ዙር የውሃ ሙሌት ለማከናወን በምትዘጋጅበት ጊዜ በውዝግቡ ውስጥ ሌሎች አካላት ጣልቃ እንዲገቡ ጥረት ሲደረግም ቆይቷል ሱዳንና ግብፅ ሁለተኛው ዙር የግድቡ ውሃ ሙሌት አሳሪ የሆነ ስምምነት ሳይደረግ እንዳይጀመር ያደረጉት ጥረት ሳይሳካ ኢትዮጵያ በቅዷ መሰረት ውሃ መሙላቷን መጀመሯን ለግብፅ ባለስልጣናት ስታሳውቅ ተቃውሟቸውንም የገለጹት ወዲያውኑ ነበር የመንግስታቱ ድርጅት የጸጥታው ምክር ቤት በጉዳዩ ላይ ለመወያየት ጥቂት ቀና ሲቀሩት የተጀመረው የውሃ ሙሌት በአለም አቀፍ ወንዞይ ዙሪያ የሚሰሩ ግንባታዎችን በተመለከተ የተቀመጠውን ህግና ደንብ የጣሳ የተናጠል እርምጃ ነው ስትልም ግብጽ ተቃውሟዋን ገልጻለች ከዚያም ባሻገር የወቅቱ የአፍሪካ ህብረት ሊቀመንበር የሆነችው የኮንጎ ፕሬዚዳንት ፊሊክስ ሼስኬዲ ሶስቱን ሀገራት ለማደራደር የሄዱበት ርቀት በካይሮ ና ካርቱም ያልተጨበጠ ወላዋይ ሀሳብም ሳይሳካ ቅርቷል በኮንጎ ማዕቀፍ ያለው ድርድርም ቀጥል እስካሁን ቆይቷል ዲሞክራቲክ ሪፐብሊክ ኦፍ ኮንጎ ውስጥ በተካሄደው ደቡብ አፍሪካ አሜሪካና የአውሮፓ ህብረት በታዛቢነት በተገኙበት በዚህ ድርድር ላይ የተለያዩ ጉዳዮች ተነስተው የሶስት ሀገራት ከፍተኛ ባለስልጣናት በአፍሪካ ህብረት አማካኝነት ተወያይተዋል ከእነዚህም መካከል ኢትዮጵያ ድርድሩ ላይ ደቡብ አፍሪካ የአውሮፓ ህብረትና አሜሪካ በታዛቢነት እንዲቀጥሉ የተስማማኝ ሲሆን ሱዳንና ግብፅ ግን ከአፍሪካ ህብረት እኩል ሚና እንዲኖራቸው ጥያቄ አቅርበዋል ጥያቄያቸው ግን ተቀባይነት አላገኝም ኢትዮጵያ ይህንን ሀሳብ ውድቅ ያደረገችው የአፍሪካ ህብረትን ሚና የሚያሳንስ ነው በሚል እንደሆነ የውሃ መስኖና ኤነርጂ ሚኒስትር ስለሺ በቀለ በወቅቱም ገልጸዋል ነገር ግን ታዛቢዎቹ የድርድሩን ሂደት እንዲደግፉ ና ሶስቱም ሀገራት በጋራ ሲስማሙ ብቻ ሀሳቡን እንዲያቀርቡ ተስማምታለች በውይይቱ ማብቂያ ላይ በዲሞክራቲክ ኮንጎና ና በአፍሪካ ህብረት የቀረበው ረቂቅ መግለጫ ኢትዮጵያ መቀበሏን ያመላከተው መግለጫው ግብጽና ሱዳን ግን ሳይቀበሉት ቀርተዋል በማለት ሁለቱ ሀገራት ድርድሯ ወ ጉዳይ ውጤት እንዳይኖረው እንቅፋት ሆነዋል ሲል ወቅሰዋል ከዚህ ውይይት በኋላ የሱዳን ውጭ ጉዳይ ሚኒስቴር ከግድቡ ድርድር ጋር የማይገናኝ ሀሳብ ማንሰታቸው የሀገሪቱ የጠራ የመነጋገሪያ ጭብጥ አቅጣጫ ስላለመኖሩም የታየበት ሆኗል ሚኒስቴሩ የሰጠው አስተያየት በሱዳን አብይ ግዛት የሚገኘው የኢትዮጵያ ጦር ላይ እምነት ስለሌለን ከሀገራችን ይውጣ የሚል ነው ይህ ውለታ የዘነጋ አስተያየት በኢትዮጵያ በኩል የተሰጠው ምላሽ ሰራዊቱ ከአብይ ግዛት የሚወጣው ተገቢውን እውቅናና ክብር ተችሮት ነው የሚል ነበር ኢትዮጵያ ያከናወነችው ሁለተኛ ዙር ውሃ ሙሌትም የ2013 ዓ ም የኢትዮጵያ በነገ ተስፋ ላይ ብርሃንን የፈነጠቀ ተግባር ነው ቀስ በቀስ እየሞላ አሁን ሙሉ በሙሉ በአናት ላይ እየፈሰሰ ያለው የሁለተኛው ሙሌት የምንለው ነው ባላገሩ ቴሌቪዥንም የታላቁ ዕዳሴ ግድብን ሁለተኛ ዙር የውሃ ሙሌት አስመልክቶ በግድቡ ዙሪያ ተደራዳሪ የሆኑት ዶክተር በለጠ ብርሃኑ ስለ ግድቡ ሁለተኛ ዙር የውሃ ሙሌት ተከታዩ ምላሽ መስጠታቸው አይዘነቀም የሙሌት ስርዓቱ ላይ ሁለት መሰረታዊ ክፍሎች አሉ የመጀመሪያ ደረጃ ና ተከታታይ ደረጃዎች የምንላቸው የመጀመሪያ ደረጃ የምንላቸው እነዚህ ሁለት ዓመታት ያማክለ ነው እነዚህ ሁለት ዓመታት በቀጥታ ከግንባታው አቅም ጋር የተገናኙ ናቸው በቀጥታ የሚቀጥሉት ደግሞ በተወሰነ መልኩ በቀጥታም ባይሆን የተወሰነ የግንባታ አቅም ወሳኝ ነው ስቲል ግን ያደርጋል የትብብር መንፈስ አላቸው እንደ ዝናቡ መጠን እንደ እንትኑ ሁኔታ እንትን የሚያደርግ ማለት ነውና ስለዚህ ባለፈው የግድባችን አቅም የደረሰበት ከፍታ መጠን አምስት ስልሳ አምስት ላይ ስለሚሆን አራ ነጥብ ዘጠኝ ውሃ ይይዛል ማለት ነው ዘንድሮ ደግሞ የግድቡ አቅም ከፍታ ታርጌት እየተደረገ ያለው 595 ማድረስ ዶክተር በለጠ ይህንን ቃለመጠይቅ ሲያደርጉ የግድቡ ሁለተኛ ዙር የህዋ ሙሌት አልተከናወንም በተመድ የጸጥታው ምክር ቤትም የተጠራውን ስብሰባ ኢትዮጵያ ለመካፈል በዝግጅት ላይ ነበረች የስብሰባውን ውጤት ግን እንዲህ ተንብየው ነበር ከምንጠብቃቸው ነገሮች አንዱ ምንድ ወደ አፍሪካ ህብረት እንዲመለስ በአሸባሪነት የተፈረጀ ውሃ ጥቅም 24 መከላከያ ሰራዊቱ ላይ የፈጸመውን ጥቃት ተከትሎ የተጀመረውን ጦርነት በስታከከ መልኩ የዓለም አቀፍ ተቋማትና መንግስታት ኢትዮጵያ ላይ ጫና ለማሳደር ሞክረዋል የግድቡን ድርድር መልክ ለመቀየርም ተሞክረዋል ኢትዮጵያ ግን በአቋሟ ጸንታለች አሜሪካ በ ካው ቀንድ ያለውን ፖለቲካዊ ውጥንቅጥ ያረግባሉ ብላይ ሾመቻቸው ጄፍሪ ፍሊትማንም እውነታውን ያልተገነዘቡና ና ወገንተኝነት ያደላባቸውን አስተያየቶች ከሀገራቱ ጉብኝት በኋላ ሲሰጡም ተመልክተናል ግድቡን በተመለከተ ሌላኛው የዘንድሮ አመት ጥሩ የዲፕሎማሲ ስራና እውነታውን ለዓለም ለማሳወቅ ተግባር የተካሄደበት መድረክ በተባበሩት መንግስታት ድርጅት የጸጥታው ምክር ቤት የተከናወነው ስብሰባ ነው በወቅቱ የውሃ መስኖና ኤነርጂ ሚኒስትር ስለሺ በቀለ ለምክር ቤቱ ባደረጉት ንግግር ለተመድ የጸጥታ ምክር ቤት እኔ የመጀመሪያው የውሃ ሚኒስቴር ሳሎን አልቀርም የዋን ጉዳይ በተመለከተ ማብራሪያ ሰጥ ይህም ያልተገባና ያልተለመደ ነው ኢትዮጵያ እንደምታምነው መድረኩ በግድቡ ላይ ለመወያየት መጠራቱ ቤቱ የምክር ቤቱን ጊዜ ይወስዳል የሆነ ሆኖ ያለውን ሁኔታ በተመለከተ አስረድተናል ማለታቸው ይታወሳል ከዚህ በተጨማሪም ሚኒስቴሩ ስለ ግድቡ እውነታ በሰጡት ገለጻ በ ቢሊዮን ዶላር ወጪ እየተገነባ ያለው የታላቁ ህዳሴ ግድብ በኢትዮጵያውያን ላብ ና አምባ ነው እኛ ማንንም አገር የመጉዳት ፍላጎት የለንም የመልማት እንጂ እየገነባ ነው ያለ ግድብ ከአፍሪካ ብሎም ከአለም የተለየ አይደለም በአሁኑ ወቅት አሉ ሚኒስቴሩ በኢትዮጵያ ከ65 ሚሊዮን በላይ ሰዎች የኤሌክትሪክ ኃይል አያገኙም የታችኞቹ ተፋሰስ አገራት ግን 100 ፐርሰንት አሳግተዋል ሲሉም በምክር ቤቱ በሳልና ያልወላወለ መሬት ላይ ያለውን ሀቅ እንቅጩን ተናግረዋል በበጎሰው ሽልማት ስነ የመንግስት ኃላፊነትን በብቃት በመወጣት በሚለው ዘርፍ ያሸነፉት መስኖ መስኖና ኤነርጂ ሚኒስቴር ስለሽ በቀለ ለባል አገሩ ቴሌቪዥን በሰጡት አስተያየት የግድቡ ኃይል ማመንጨትን አስመልክቶ ተከታዩም ብለዋል ወራት ውስጥ እንደርሳለን ብዙ ወራት አይደሉም ጥቂት ወራቶች ውስጥ እዛ ደረጃ እንደርሳለን የመጀመሪያው ኃይል ይመነጫል ያለቀ ባለው የ2013 ዓ ም ኢትዮጵያ በታላቁ እዳሴ ግድብ ዙሪያ ያደረገችው የዲፕሎማሲ ስራም ከበፊቱ የበለጠው ነዋል በማህበረሰብ ውስጥ እየጎለበተ የመጣው ብሔራዊ ጥቅም ላይ ሽንጥንገት ትሮ መቆም ትሩፋቱ ምን እንደሆነ ለማየትም በውጭና በሀገር ውስጥ ያሉ ኢትዮጵያውያን በተለያዩ ጉዳዩ ዙሪያ ያስመዘገቡትን የዲፕሎማሲ አሸናፊነት ተጠቃሽ ነው